እንዴት ናችሁ? ደህና ናችሁ ወይ? በጣም ረጅም ጊዜ ሎንግ ታይም ጋይስ፣ እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ጋር በጣም ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ማለት ነው ያው እኔ ፊቴን መንከባከብ ራሴን መንከባከብ አላቆምኩም። ቪዲዮ ኤዲት ማድረግ ስላቃተኝ ብቻ ነው የጠፋሁት። በጣም ረጅም ጊዜ ሆኖኛል። አሁን ያው ረጅም ጊዜ ስለቆየሁኝ ምናልባት ለብዙዎች ይሄ ቪዲዮ ላይ ደርስ ይችላል፣ ግን ቃስ እያለ ያዩት እንዲያዩት እኔም ደግሞ ዩቱቤ ላይ እንደገና ተመልሻለሁ ለማለት ያክል ነው። ብዙ ነገሮችን አዘጋጅቻለሁ። እንግዲህ እንደገና ደግሞ ቲክታክ ሻፕ አለኝ ከፍቻለሁ። በቃ እዛም ጋር ገብታችሁ ፎሎ እያደረጋችሁ እቃ ማዘዝ ትችላላችሁ እላችኋለሁ። እንደገና ዌብሳይትም አለኝ ባትና ቆንጆ ሆኖ ተዘጋጅቶ የቤት በርበሬ፣ ሽሮ እንደዚሁም ደግሞ አራስ ፓኬጅ አለ። ያንን ማዘዝ ትችላላችሁ። በዛው ማስታወቂያ ልስራ ብዬ ነው። ቲክታክ ፎሎ ስታደርጉ የዌብሳይቱ ሊንክ እታች ላይ አለላችሁ። ዛሬ ማለት ነው እንዴት አድርጌ ፊቴን በሶስት ነገሮች እንደምንከባከብ አሳያችኋለሁ ማለት ነው። ይሄ ለሁሉም ፊት የሚሆን ነው። ለደረቅም ለወዛማም ፊት የሚሆን ነው የምሰራላችሁ ዛሬ ፊታችሁ ላይ ያለውን ነገር እና በተለይ ደግሞ ማለት ነው ያ እድሜያችሁ እየገፋ ሲሄድ ያን እየሆናችሁ እንድትሄዱ ያደርጋችኋል ማለት ነው። ያው እንግዲህ እኔን የምታውቁኝ እድሜንም ታውቃላችሁ። ስለዚህ ዩቲዩብ ተከታታይ ከሆናችሁ ማለት ነው እና ራሴን ስለምጠብቅ ነው እንደዚህ የ24 ዓመት ልጅ የመሰልኩት ለማለት ነው። ዛሬ የሚያስፈልገን ነገር ኦሊቬራ አለኝ። ኦሊቬራዬ እንዴት እንዳማረበት አትጠይቁኝ ግን ይህ ሁሉ አንጠቀመውም። ቀስ አድርጌ ቆርጥና አጥቢዋለሁ። ግን ስቲል ነው አለው እንትን አያችሁት። ይሄን እቺን ቀስ አድርገን ኦሊቬራ በጣም በጣም አሪፍ ነገር ነው። የእውነት ጁስም እንደሚጠጣ ታውቃላችሁ። ጁሱም ይጠጣል ማለት ነው። ኢጃውያን ጁሱንም ይጠጡታል የኦሊቬራ ሰርተው። ስለዚህ ግን ጁስ ማለት አሰራሩን ካላወቃችሁት እንዳትሞክሩት። ደግሞ ይሄው ይችላል ትበቃኝ። አሁን አያችሁት ሲያምር ማለት ነው። ይሄ ሁላችሁ ኦሊቬራ አለኝ። እዚህ ጋር ያሳየኋችሁን ሩዝ ራይሱን ማለት ነው በዚህ መልኩ ፈጭቸዋለሁ። የደረቀ አጠብኩትና በራሱ ማለት ጠፈፍ ሲል ነው ያደረኩት ማለት ነው። ከዛ ሁለት ማንኪያ አረግበታለሁ። አንገቴንም እጄንም ዛሬ ስክራብ እናደርጋለን ማለት ነው። ከዛ ኦሊቬራ አለ። ከዛ እዚህ ጋር ደግሞ ስኳር አለ። ሱገር ሁ አሁንም ሁለት ማንኪያ አረገና ከዛ እዚህ ጋር በጣም አሪፍ ነው ግማሽ ስፑን ግማሽ ማንኪያ የሻይ ማንኪያ እርድ ጨምራለሁ። ይሄንን ማለት ነው ቆንጆ አድርጌ ፈጭቼው ተመልሰን ማለት አዋህደዋለሁ እንደ ጁስ ማለት ነው። ራይስ አለኝ እዚህ ጋር ቅድም ያሳየኋችሁን ራይስ ነው እንደዚህ አድርጌ። እኔ ሁል ጊዜ ቶሎ በደንብ አድርጎ ስለሚያዋህድልኝ ነው እንደዚህ እንጂ በእጃችሁ መጠቀም ትችላላችሁ፣ ግን እኔ እመርጠዋለሁ። በደንብ አድርጎ ነው የሚያዋህድልኝ ማለት ነው። ለዛ ነው ይሄን የምመርጠው እና አሁን ተመልሼ እመጣለሁ። የትም እንዳትሄዱ ማለት ነው፣ ፊታችሁ ላይ ያለ ጥቋቁር ነገር። ታዲያ ይሄንን ስትጠቀሙ ማለት ነው እስከዛ ድረስ እንደዚህ ላድርገው እስኪ። ፊታችሁ ላይ ስትጠቀሙ በአንድ ቀን ውጤት ለማምጣት የምትጠብቁ ሰዎች በአንድ ቀን ውጤት አይመጣም አይደል? ከኬሚካል ነፃ የሆነ ነገር እንጠቀም ብዬ ስላችሁ ልክ ዛሬ ተቀብተች ዛሬ ውጤት ይመጣል ማለት አይደለም። ቃስ እያልሽ ነው የሚመጣው ማለት ነው። ስለዚህ አሁን የትም እንዳትሄዱ ተመልሼ እስከመጣ ድረስ ይሄን አዋሃጀው ፈጭቼው ማለት ነው ጨብቄው እመጣለሁ። ተመልሼ እመጥቻለሁ ማለት ነው። አሁን ምን እናደርጋለን እንዲታያችሁ በዚህ አድርገዋለሁ ማለት ነው። በደንብ አያችሁት። እዚህ ጋር ምን እናደርጋለን መሰላችሁ? ለሰውነታችሁ ሲሆን ይሄን ራይስ ጨምሩበት ማለት ነው። ለፊታችሁ ማለት በደንብ እንትን እንዲያሽላችሁ ከዛ አድርገዋለሁ።
ለፊቴ ግን ሲሆን አሁን ቀንስና እዚች ጋር በትንሹ አሳያችኋለሁ ወይም ይሄኛውን ለመጠራረክ ሞክራለሁ ማለት ነው። በጣም አሪፍ ነው። ከ15 እስከ 20 ደቂቃ ድረስ ፊታችሁ ላይ ማቆየት ትችላላችሁ። እኔ ብዙ ጊዜ እንደምታውቁት በጄ መቀባት ይቀለኛል ማለት ነው። ለምን ስለ እንትን ስለሚልልኝ ነው። የራይሱ ትንሽ ሀከር ያ ትንሽ ማለት ነው ሳይበዛ። ስለዚህ ፊታችሁን ስክራብ ስታደርጉ ስታሹት በደንብ አድርጎ እንትን ይልላችኋል። ለአንድ ለ15 ደቂቃ ፊታችሁ ላይ ተጠንቀቃችሁ ማለት ነው። ከዚህ በፊት እንደውም አንድ ጊዜ ሲሰራ በኮልጌት እና ቫዝሊን የሰራሁት ላይ ብዙዎቻችሁ በኮልጌት በብራሽ በጥርስ ብራሽ ሳደርገው በጣም ደንግጣችሁ ነበረ እና ብዙ ጊዜ ለመናገር ሞክሬያለሁ፣ ግን አንዳንዴ የረሳሁት ሳልነግራችሁ እንትን ስላልኩ ያ ምን መሰላችሁ፣ ቫዝሊኑ ብራሹ ጠንካራ እንኳ ቢሆን የጥርስ ብሩሹን ቫዝሊኑ ማለት ነው እንትን ነው የሚያደርገው፣ ልምጥምጥ ነው የሚያደርገው። እና እሱ ካልሆነ ሌላ ቦረሽ እንትን አይደላችሁም። አሁን በዚህ ያንን ላድርገው ብትሉ በጣም አያሽላችሁም ማለት ነው። ለዛ ነው እና አይጎዳም ፊት። አንዳንዶች ሞክራችሁታል፣ ፈርተን ነበር ግን ስሞክረው ብላችኋል። ይኸውላችሁ ይሄንን ይመስላል። አሁን ይሄንን ለአንድ ለ20 ደቂቃ አቆይና ታጠበዋለሁ ማለት ነው። እንደዚህ አድርጌ ታጠበዋለሁ። እስከዛ ቲክታክ አንገቴን ሁሉ አደርጋለሁ። በጣም አሪፍ ነው። ኑ እና ተጠቀሙት። አሁን ለ15 ደቂቃ እንደዚህ አድርጌ ማለት ነው አቆየዋለሁ። ጋይስ አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ጊዜያችሁ እንዳል የተጠቀምኩትን ስኳር፣ ሩዝ፣ እርድና ኦሊቬራ ነው። ኦሊቬራ በጣም አሪፍ ነው። ባዶውን ራሱ በጣም አሪፍ ነው ለፊታችሁ ማለት ነው። ይሄ ሌላ እኔ ሁልጊዜ ደም ብለው የተገዛ ነገርን መጠቀም ሳይድ ኢፌክት አለው። ለፊት ለጊዜው ሊያሳምር ይችላል። ይሄ ግን ያው የምንጠቀመው ነው። ለሰውነታችን በጣም ጠቃሚ የሆኑ ነገሮች ግን ፊታችን ላይ ያለውን ቆሻሻ የተዘጋ ቆዳችንን እየከፈትን ግን ፊታችንን እናሳምራለን ማለት ነው። ከዛ ውጭ ቆንጆ እኔ አሁን ፊቴ እዚህ አካባቢ ማሳጅ ለማድረግ ስሞክር የምጠቀመው ሌላ ማሳጅ ማድረጊያ ዘይቶችን አይደለም፣ ወይሎችን አይደለም የምጠቀመው። ቫዝሊን፣ ኦሊቬራ እንደዚህ ነው የምጠቀመው ማለት ነው። ለምን ምንም አይነት ነገር ፊቴ ላይ አፕላይ ማድረግ አልፈልግም። ለምን ስለማይጠቅመኝ ማለት ነው። የምትጠቀሙ ሰዎች እየተቃወምኳቸው አይደለም፣ መብታችሁ ነው። እኔ ነው ያልኩት። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ተመልሼ እስከምንመጣ ሰላም ሁኑልኝ። ሰሞኑን አለሁ መጥቻለሁ። ቲክታክ ላይም በብዛት አለሁ፣ እዚህም አለሁ። ሰላም ሁኑልኝ።